ማህበረሰብ ወይንም ጥንካሬ ወይንም ግለሰቦች የአንድ ማህበረሰብ አባላት ጥንካሬያቸው የሚለካው አንዱ በአካላቸው እና በአእምሯቸው ጥንካሬ ነው። ጠንካራ የሆኑ ዜጎች በአካል ጠንካራ የሆኑ ዜጎች ብዙ ነገሮችን መቋቋም ይችላሉ። ችግሮችን መቋቋም ይችላሉ። የተፈጥሮ አደጋዎችን መቋቋም ይችላሉ። ጠላትንም መቋቋም ይችላሉ። ስለዚህ ስፖርት ለብዙ ነገር ያስፈልጋል። ስፖርት ለዲፕሎማሲ፣ ስፖርት ለወዳጅነት፣ ስፖርት ለልማትም ለእድገት ለኢኮኖሚ እድገትም ጠቃሚ ስራና ልምምድ ነው። የተለያዩ የእደ ጥበብ ውጤቶቻቸው በርካታ የእደ ጥበብ የሸክላ የቀን እንደዚሁም ደግሞ የሰሮች ስራዎች አሉ። እነዚህ የምትላቸው እንግዲህ ከንታያቱ ድመያቶቻቸውን ሀገራቸውን ሶራሪ ለመታደግ የጠቀሟቸው የተለያዩ ተሳትፎቻቸውን የሚያስ ይችላሉ። ባራንዶራክ ጅግራ የተባለ መሳሪያ ነው። ይህንን ተጠቅመው ነው ክብራቸው ለም እነዚህ አልባሳቶቻችን ናቸው እና እነዚህ መብራና ቴት አባቶቻችን የመጀመሪያ ነው። ይህንንም አበረታች እያበቃ ነው ይሸጣለ። እንዲሁ በጣም ለምን ወዳቸው እና ለምን አክብራቸው የዞናችን ዋና አስተዳዳሪ ለደብረ ለምን ወዳቸው እና ለምን አክብራቸው የደብረ ከተማ ከንቲባ መልዕክትና ትራንስፖርት ከየቢሮዎቹ እንዲሁም ለቶ እንድረሻው በየአይነቱ ለማሳየት እንዲሁም አሰራሩ ያለ ሴክተር እንድረሽ ወጣቶቻችን በጥቃቅንና አነስተኛ ተራቻ መረት ነው። ይህንንም አበረታቱ እያበቃ ነው እንዲሁ በጣም ለምን ወዳቸው እና ለምን አክብራቸው የዞናችን ዋና አስተዳዳሪ ለደብረ ከምን ወዳቸው እና ለምን አክብራቸው የደብረ ከተማ ከንቲባ መልዕክትና ትራንስፖርት ከየቢሮዎቹ እንዲሁም ለቶ እንድረሻው በየአይነቱ ለማሳየት እንዲሁም አሰራሩ ያለ ሴክተር እንድረሽ ወጣቶቻችን በጥቃቅንና አነስተኛ ተደራጅተው መረት ነው። ይህንንም አበረታቱ እያበቃ ነው እንዲሁ በጣም ለምን ወዳቸው እና ለምን አክብራቸው የዞናችን ዋና አስተዳዳሪ ለደብረ ከምን ወዳቸው እና ለምን አክብራቸው የደብረ ከተማ ከንቲባ ደግሞ መልዕክትና ትራንስፖርት
ከየቢሮዎቹ ስጦታ ነው ማለት ነው። እንዲሁም ለቶን ድረሻው በየአይነቱ ለማሳየት እንዲሁም አሰራሩ ያለ ሴክተር ወጣቶቻችን በትካክንና አነስተኛ ተራጅ ያመረች ነው። ይህንንም አበረታቱ። ለገበያ እያበቃችሁ ነው? እያበቃ ነው። ይሸጣል። ጋማ ቦታ ላይ እንዲሁም በጣም ለምን ወዳቸውና ለምን አከብራቸው የዞናችን ዋና አስተዳዳሪ ከንግድና ትራንስፖርት ከየቢሮዎቹ ስጦታ ነው ማለት ነው። እንዲሁም ለቶን ድረሻው በየአይነቱ ለማሳየት ነው። እንዲሁም አሰራሩ ያለ ሴክተር ማለት ነው። ወጣቶቻችን በትካክንና አነስተኛ ተራጅ ያመረች ነው። ይህንንም አበረታቱ። ለገበያ እያበቃችሁ ነው? እያበቃ ነው። ይሸጣል። ጋማ ቦታ ላይ እንዲሁም በጣም ለምን ወዳቸውና ለምን አከብራቸው የዞናችን ዋና አስተዳዳሪ ቻችን ባንዴራ አመጣችሁ። እንግዲህ እዚህ ጋር ያለው ለምናችሁ የአንኮበር ወረዳ ነው። እዚህ ጋር መጣዋቸው አንኮበር ወረዳ የሚገኙ ዋና ዋና የመስህብ ቦታዎች ፎቶግራፍ ነው። እዚህ ጋር መጣዋቸው ደግሞ የተለያዩ የደጥቦ ቦታዎቻቸው መርካቶ የደጥቦ የሸክላ የቀን ለዚህ ደግሞ የሰበት ፍራቻሉ። እነዚህ መጣዋቸው እንግዲህ ከንታያቱ ትናያቶቻቸው ሀገራቸውን ሶራሪ በመታደግ የጠቀሟቸው የተለያዩ ቁሳቁሶቻቸውን የሚያስቻሉ ይህአራሚራሽ ዥግራ የተባለ መሳሪያ ነው። ይህንን ተጠቅመው ነው ክብራቸው እነዚህ አልባሳቶቻችን ናቸው። እና እነዚህ ገብራና ቤት አልባሶቻችን ሰፋ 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 ጫርጎ እዚህ ጋር